ጤና ይስጥልኝ እንደምናላችሁ። ከዚህ ክፍለ ጊዜ በፊት ባለው ስለ ስትራክቸራሊዝም እና ፈንክሽናሊዝም አይተናል። እነዚህ እንግዲህ የመጀመሪያዎቹ የስነ ልቦና አስተምሮቶች ናቸው። ስትራክቸራሊዝም ስሙ ራሱ እንደሚያሳየው አይምሮአዊ መዋቅር ላይ የሚያተኩር ነው። ውስብስብ የአይምሮአዊ ሂደቶች እንዴት አነስተኛ ከሆኑ ሂደቶች እንደተሰሩ የሚያይ ነው። ማለትም ፐርሰፕሽን ለምሳሌ ውስብስብ የአይምሮ ሂደት ነው። እሱ እንዴት ከሰንሴሽንስ እንደተሰራ ለመተንተን የሚፈልግ መንገድ ነው። ስትራክቸራሊዝም የተመሰረተው ሳይኮሎጂ አባት ተደርጎ በሚወሰደው ቪልሄልም ቮንት ነው። ይጠቀም የነበረው መንገድ ተቀባይነት አላገኘም ቀጥሎ በመጣው ፈንክሽናሊዝም ስኩል ኦፍ ቶት። ለምንድን ነው? አንደኛ ነገር በኢንትሮስፔክሽን የሚገኝ መረጃ አንዱ ተመራማሪ ያገኘው ሌላኛው መድገም አይችልም በአንድ አይነት ሁኔታ ውስጥም ሆኖ። ስለዚህ አስተማማኝ መንገድ አይደለም። አንድ ሰው አንድን ፎቶ ብናሳየው ያ ፎቶ ከም ተሰራ ብለን ስንጠይቀው ስለ ከለሩ፣ ስለ ምስሉ፣ ስለ ቴክስቸሩ፣ ስለ ቅርጹ የሚሰጠን መረጃና ሌላው ሰው የሚሰጠን የተለያየ ነው። ስለዚህ በአንድ አይነት ሁኔታ ውስጥ ያንን ውጤት መድገም ካልቻልን በሳይንስ ውስጥ ያ ግኝት ውድቅ ይደረጋል። ስለዚህ የሰዎች የሚሰጡት መረጃ በግላዊነት የተጠቃ ነው ማለት ነው። በዛው ሁኔታ ውስጥ ያንን ውጤት መድገም አንችልም። በዚህ ምክንያት ተቀባይነት አላገኘም። ሁለተኛው ነገር ደግሞ ጨርሶውንም ራሱ ምን ጥቅም አለው? አይምሮአዊ ሂደቶች ከምን ተሰሩ? ፐርሰፕሽናችን ከምን ተሰራ? የሚለውን ነገር ማጥናቱ ጠቀሜታው ምንድን ነው የሚለውን አስነስቷል። በዚህ ምክንያት እንግዲህ ፈንክሽናሊዝም የተባለው ፋይዳ እና ጠቀሜታ ላይ የሚያተኩረው ስኩል ኦፍ ቶት ይህንን ተቃውሞ እንግዲህ ተነሳ ማለት ነው። የሚገኘው መረጃ አንድ አይነት ባለመሆኑ ምክንያትና የአእምሮ ዋናው ጥቅም ከአካባቢያችን ጋር ተላምደንና በአካባቢያችን ላይ የበላይ ሆነን መኖር ስለሆነ ጥቅሙ እሱን ማዳበር ላይ ነው ማተኮር ያለብን። ኢንተሊጀንስን ማሳደግ፣ ሚሞሪን ማሳደግ፣ ፐርሰፕሽንን ማሳደግ፣ ፈጠራ ስራዎችን ማሳደግ ወይ የመፍጠር አቅምን ማሳደግ ላይ ነው እንጂ ማተኮር ያለበት ሳይኮሎጂ ከም ተሰራ የሚለው ላይ መሆን የለበትም። ይሄ ልዩነት ተጽዕኖውን ማየት እንችላለን። ፈንክሽናሊዝም ወደ አፕላይድ ሳይኮሎጂ ሄደ። ስለዚህ ማንኛውንም ነገር ሃይማኖትንም ጨምሮ ሳይኮሎጂ ለሰው ልጆች ህይወት መቃናት እና መሻሻል ጠቀሜታ የሚሰጡ ነገሮችን በሙሉ ማጥናት አለበት። የዳርዊንን መርሆች የዝግመተ ለውጥ ይቀበላሉ። የአእምሯችንና የባህሪያችን ጠቀሜታ ከአካባቢያችን ጋር መኖር እንችላለን። ስለዚህ ለዚህ የሚረዱ ነገሮችን ማጥናት ይኖርብናል ነው የሚሉት። ስለዚህ እነዚህን ሁለት ነገሮች በባለፈው አይተናል። አሁን ዛሬ የምንሄደው ስትራክቸራሊዝም አሁኑኑ ልክ እንደ ፈንክሽናሊዝም ተቃውሞ በተነሳው አስተምሮ እሳቤ ነው። ያ ጌሽታልት ሳይኮሎጂ ይባላል። እንግዲህ ሙሉነት ልንለው እንችላለን። ስትራክቸራሊዝምን መዋቅራዊነት፣ ፈንክሽናሊዝምን ፋይዳዊነት እና ይህንኛውን ሙሉነት ልንለው እንችላለን። ጌሽታልት ማለት ያው በጀርመንኛ ቃል ሙሉ ማለት ነው። ስለዚህ ጌሽታልት ሳይኮሎጂስቶች ስትራክቸራሊስቶችን ተቃውሞ የተነሱት በምንድን ነው? ዘ ሆል ኢዝ ግሬተር ዘን ዘ ሰም ኦፍ ኢትስ ፓርትስ። ነገሮች አንድ ላይ ሲሆኑ የሚሰጡት ትርጓሜ ሲደመሩ ሊያመጡ ከሚችሉት ስሜት ወይንም ውጤት የላቀ ነው በአንድ ላይ ሲሆኑ። እና ፐርሰፕሽናችን በተፈጥሮ ምንድን ነው? ነገሮችን አንድ ላይ ነው የሚረዳው፣ ሁኔታዎችን አይቶ ኮንቴክስት ዲፐንደንት ነው። ሁለተኛ ደግሞ በተፈጥሮም ግፊቱ አለ ነው፣ ነገሮችን አደራጅተን እንድናይ እንጂ እየደመርን እየቆጠርን አይደለም የምንረዳው የሚለው እንግዲህ። እና በዚህ መፈክር ይለያል ዘ ሆል ኢዝ ግሬተር ዘን ዘ ሰም ኦፍ ኢትስ ፓርትስ በሚለው የአርስቶትል ጥቅስ። ይሄ ማለት ምን ማለት ነው? በምሳሌ ብንወስደው ለምሳሌ ሶዲየም እና ክሎሪንን መጠኑን ከፍ አድርገን ብንወስድ መርዛማ ንጥረ ነገሮች ናቸው፣ ሊገሉን ይችላሉ። እነዚህ ሁለት ንጥረ ነገሮች ግን ብንቀላቅላቸው ለጤናችን ጠቃሚ የሆነ ነገርን ይሰጡናል። ሶዲየም ክሎራይድ ወይም ቴብል ሰልት የምንለውን ማለት ነው፣ በየቀኑ ወጥ ውስጥ የምንጨምረውን ጨው ይሰጡናል። ሁለት መርዛማ የሆኑ ነገሮች ሶዲየም እና ክሎሪንን አንድ ላይ ስንቀላቅላቸው ጠቃሚ የሆነ ነገርን ይሰጠናል እንጂ አንድ መርዝን ስንጨምር በሌላ መርዝ ላይ የበለጠ አደገኛ መርዝ፣ ቶክሲክ የሆነ ነገር፣ መርዛማ የሆነ ነገር እንደማይሰጠን በዚህ እናያለን። ሌላ ምሳሌ መውሰድ እንችላለን። ለምሳሌ ኢትዮጵያን አይደንቲቲ ኢትዮጵያዊነት ምንድን ነው ብለን ስንነሳ አንዳንድ ሰዎች በስትራክቸራሊስት አፕሮች ለመመለስ ይሞክራሉ። ይሄ ግን እንደማይቻል እናውቃለን። ኢትዮጵያ ማለት የ80 እና ከዛ በላይ ብሔረሰቦች አገር ነ የቋንቋ ብዛት ደግሞ ከመቶ በላይም ነው። ዲያሌክቱ ዜውን ደግሞ ከሄድን የበለጠ ይበልጣል። የኤክስ ግሩፕ ባህል ሲደመር የዋይ ሲደመር የዜድ ሲደመር እያልን የምናመጣው ነገር አይደለም። ይሄ እንዳልሆነ እንግዲህ በርክሌ የተባለ የእንግሊዛዊ የታሪክ ጸሐፊ ተናግሯል።
Ethiopianness is not an artificial bond nor a primordial ligature, but an enduring and shared desire for living with freedom and dignity. ኢትዮጵያዊነት የውሸት የሆነ ውህደት አይደለም። ኢትዮጵያዊነት ማለት ዘለቂታዊ ያለው በነጻነትና በክብር የመኖር ፍላጎት ነው ይላል። ይሄን እንግዲህ የፕሮፌሰር ሽብሩ ተላን ከጉሬዛ ማርያም እስከ አዲስ አበባ ሚል የፕሮፌሰር መስፍንንም ልምድ ሰምታችሁት ከሆነ ያቤ ጉበኛ ስብስብ ስራዎችንም አንብባችሁ ከሆነ ሌሎችም ጽሑፎች ላይ ተመሳሳይ ነገሮች አሉ። የትኛውም የኢትዮጵያ ጎሳ አሁን አይደለም በ1940ዎቹ አንዳንዶቹ ምናልባትም አለባበሳቸው አሁን የሆነው አይነት ሳይሆን አብዛኛውን የሰውነት ክፍላቸውን ክፍት አድርገው በሚኖርበት ሰዓት ላይ ያላቸው ኩራት እና የነጻነት ስሜት ከፍተኛ እንደነበረ የውጭ ሰዎች መክረዋል። ሶ የትኛውም የኢትዮጵያ ጎሳ በነጻነት የመኖር ዝንባር ያለው ስለዚህ ይሄ ነጻነቱ በተነካ ቁጥር ክብሩ እንዳይዋረድ ለማስከበር እንደሚነሳ እንግዲህ እንትም ብሏል። ኮመንሊ የፕሮፌሰር መስፍንን ታቁታላችሁ። ኬንያ ለምሳሌ ሄደው ቡና ቤት ውስጥ ሲዝናኑ የሆነ ባራ ኃይል እንግሊዛዊ መጣ። ኬንያዊ ወጣት ከአንዲት ለግላጋ ወጣት ጋር የደነሰ ነበረ። መጥቶ ዘበጠውና ልጅቷን ተቀብሎ መደነስ ጀመረ። ፕሮፌሰር መስፍን ደግሞ ብድግ ብለው ነጩን ዘብጠው ልጅቷን እንግዲህ ለኬንያዊ መለሱለት። እና እንግሊዛዊ መልሶ አልዘበጣቸውም። እርሱ ከኢትዮጵያ ነው ብሎ የጠየቃቸው። ስለዚህ ኢትዮጵያዊነትን ፈረንጆቹ ራሱ እንደይሰረጥቷል። ያቤ ጉበኛም ስብስብ ስራዎች ላይ ስትሄዱ እሱ በነበረበት ዘመን ከዛሬ 50 60 ዓመት በፊት ባለው ጊዜ በደቡብ ምዕራብ ኢትዮጵያ እንደዚሁ አሳ በማስገር የሚኖሩ ካፕቴን በማርባት የሚኖሩ አልባሳትን ሙሉ ልብስን የማይጠቀሙ አፍረተ ስጋቸውን ብቻ ለመሸፈን የሚጠቀሙ አካባቢያቸው ሞቃት ስለሆነ አየሩ አስቸጋሪ ስለሆነ የዛ አይነት አለባበስን የሚከተሉ ህዝቦች ነበሩ። እና ሲጠይቁት እንግዲህ እናንተ ኢትዮጵያውያን ምን ልዩ እንደሚያደርጋችሁ ታቃላችሁ አለው። እንግዲህ ሚሽነሪ ነው ሐኪም ነው ሰውየው በካሪቢያንም በአፍሪካም በአሜሪካም በአውሮፓም ባሉ ጥቁሮች ውስጥ የማይገኝ ኩራት በእያንዳንዳችሁ ኢትዮጵያውያን ውስጥ አለ። አይናችሁ ውስጥ ያ ኩራት ይታያል። አናኖራችሁ ማለት ካፕታርቢም ሆነን አምራች የከተማም ሆነን የገጠር የትኛውም አካባቢ የምስራቅም ይሁን የሰሜን ተመሳሳይ ነገር በአይናችሁ ውስጥ ይታያል። ከሌላው ህዝብ እንደምታንሱ አታስቡም። ሌላው ግን ይሄንን ስሜቱን አጥቶታል ብለው ይናገራሉ። ስለዚህ ኢትዮጵያዊነትን የውጪ ሰዎች በየትኛውም ኮርነር ሲሄዱ በተመሳሳይ መልኩ እንደዚህ አይነት ነገር ያገኛሉ። እንግዲህ ምንን ፕሮፌሰር ሽብሩ ተላንም የእንግሊዝ ሀገር እስከ ቬና ያደረጉትን ልምድ ማየት ትችላላችሁ። የኢትዮጵያ ሙዚቃ ታሪክ ላይ የሚል ደግሞ በደርግ ጊዜ በ1971 አካባቢ ላይ አራተኛ አብዮት በዓል ሲከበርም እንደዚሁ የተለያዩ ብሔረሰቦች አዲስ አበባ መጥተው በሚከበር ሰዓት ላይ የደርግ ባለስልጣናት ውስጥ እንግዲህ ይሄ በዝባሽ ስርዓት የፊውዳል ስርዓት እንዳትለብሱ እንደዚህ አድርጓችሁ እንደዚህ ሆናችሁ ብሎ እንግዲህ የአብዮት በዓል በሚከበር ሰዓት ብሔረሰቦች ባህላቸውን ማንነታቸውን እንዲያሳዩ በአብዮት አደባባይ ወይም መስቀል አደባባይ ላይ እንዲያልፉ ይደረግ ነበር። ስለዚህ ልብስ እንዲገዛላቸው አደረጉ። ነገር ግን በዓሉ ሰዓት ልክ በደረሰ ሰዓት እነዛ ብሔረሰቦች ያንን አውጥተው ነው የጣሉት። ያ ማለት ምን ማለት ነው? እኛ የሚገልጸን ይሄንኛው ነው ፕራውድ ነን ነው ባላቸው ነገር ላይ ኩሩ ናቸው። ልብስ መልበስ አቅቷቸው አይደለም ትልቅ ቴክኖሎጂም አይደለም። አንዱን ፈረንጅ እንደዚሁ የተናገራለ ለሀፍረተ ስጋው እንኳን መሸፈኛ የሌለው ኢትዮጵያዊ AK-47ን ግን መተኮስ ይችላል። ይሄ አውቶማቲክ ክላሽንኮቭ የምንለው ወይንም ክላሽ የምንለው መሳሪያ በደንብ አድርጎ መተኮስ ይችላል ነው። ስለዚህ ለኢትዮጵያዊ ነጻነቱን ማስከበሪያው መሳሪያው ነው። ስለዚህ የትኛውም ኢትዮጵያዊ በየትኛውም ኮርነር ላይ በዚህ ነገር እንለየዋለን። ስለዚህ ኢትዮጵያዊነት ማለት በነጻነት እና በክብር የመኖር መንፈስ ነው አንድ ሆኖ እንጂ ዝም ብሎ ጥቅማ ጥቅም ተስማምቶ እንደዚህ እንደዚህ አድርጎ አንዱን ባህል ሌላኛው ደምሮ የመጣ ነገር እንዳልሆነ ያሳያል። ዞሮ ዞሮ ይሄ ምን ማለት ነው? ጌሽታልት ማለት ነው። ሙሉን ስናየው የምናገኘው ምስል ነው። አለዛ በመደመር ውጤት ከሄድን አንዱ አንዱን ባህል የሚቃረን ነገር ይኖራል። ተፈጥሯዊ ነው። የቆለኛው የደገኛው ጋር አንድ አይነት አይሆንም። ስለዚህ ዜሮ ሰም ጌም ሊሆን ይችላል። በሙሉ ግን ስናየው ይሄንን አይነት ምስል እናያለን። አፓረንት ሞሽንን ማየት እንችላለን። ለምሳሌ ከተማዎች ውስጥ ትልቅ ከተሞች ውስጥ ታዩ እንደ ባህር ዳር አዲስ አበባ የመሳሰሉት ውስጥ
ሆቴሎች ድርጅቶች ላይ ማታማታ የሚሄዱ መብራቶች አሉ። አይሄዱ መብራቶቹ እዛው ናቸው ግን የሚሄዱ ጽሁፎች እና ያለን የሆቴሎችን ስም የድርጅቶችን ስም ሶ ይሄ እንዴት ተፈጠረ ስንል ስቲል ላቸው እንቀሳቀስ ነገር የላቸውም ግን የሚሄዱ አይነት ስሜት ይስማናል የሞሽን ስሜት ይስማናል ይሄ ፊ ፌኖሚና ወይ ፋይ ፌኖሚና ይባላል በሳይኮሎጂ ለምሳሌ በአኒሜሽን ምስል ውስጥ እንደምታዩት መብራቶቹ ሲበሩ የኦ ቅርጽ ወይም የዜሮ ቅርጽ ይሰጣሉ ግን ምንድነው ይሄ አንዷ መብራት ትበራለች ቀጥሎ ሌላኛዋ በሆነ ሰከንድ ልዩነት የሚበሩ ከሆነ ተራ በተራ ያ ነገር መብራቱ ይሄደ ኦን የሚሰራ ይመስለናል ማይንቀሳቀሰው ነገር የሚንቀሳቀስ ይመስለናል ተጨማሪ ነገርን በምሳሌ ማየት ከፈለግን በምስሉ ላይ እንደምታዩት ለምሳሌ አንድ ክብ ነገር አለ ከዛ እዚና እዚያ ሁለት መስመሮች አሉ አግዳሚ መስመሮች እሱን ምስል ስናይ መጀመሪያ የሚመጣላችሁ ተብለን ብንጠየቅ የሰው መልክ ነው የሚመጣልን ግን ክብና ሁለት መስመሮች ነው እነዛን ሁለት መስመሮች አንደኛውን መስመር ሌላ ቦታ ብንወስዳት የሰው መልክ አይመጣም ነገር ግን ሁለቱ መስመሮች እንደ አይን እንወስዳቸዋለን ክቡን እንደ ራስ ቅል እንወስደውና የሰው ፊት ይሰጠናል ይሄ ባህላችን ሃይማኖታችን ሁሉ ቢለያይም ተመሳሳይ እይታ ውስጥ እንወድቃለን በተፈጥሮ ነገሮችን በሆነ መልኩ ሲቀርቡልን አደራጅተን የማየት ነገር አለን ነው ስለዚህ ጌስታልት ማለት አሬንጅመንት ማለት ነው ወይም ኮንፊግሬሽን ነገሮች የተደረደሩበት የተቀመጡበት መልክ እንድናያቸው በሆነ አይነት መልኩ ያስገድደናል የሚለው በተደራጀ መልኩ እንጂ አንድ መስመር ከሌላ መስመር ጋር ሲደመር ሁለት አይን ይሆናል ከዛ ክብ ጋር ሶስት አይሆንም ያቺኛው መስመር ቦታውን ብንቀይራት እንደዛ አይነት ምስል አይሰጠንም ግን በዛ አይነት መልኩ ከተደረደረው ግን ያን ምስል አይምራችን ውስጥ እንፈጥራለን የሰው መልክ ሳይሆን ግን የሰው መልክ እናያለን ተጨማሪ በስዕሉ ላይ እንደምታዩት እንግዲህ የአረብ ቁጥሮችና የላቲን ፊደሎች አሉ ስለዚህ አግድም ስናየው ኤ ቢ ሲ ብለን እናነባለን ወደ ታች ግን ስናየው ያንኑ ምስል 12 13 14 ቀድም ቢ ያልናትን ነገር አሁን 13 ብለን እናነባታለን ለምንድን ነው ይሄ ሆነው ሙሉን አንዴ ስናየው የፊደሎች ስብስብ ከሆነ በዛ መስፈርት መሰረት ፊደሎች ናቸው ብለን ስለምናስብ መሃል ላይ ያለችዋን ቅርጽ ቢ አድርገን እንረዳታለን ወደ ታች ደግሞ ስናይ ሙሉን አንድ ጊዜ ኢንጌስታልት ማለት ነው ምን እናያለን ቁጥሮች እናያለን ስለዚህ ያቺኑ ቢ ያልናትን ቅርጽ አሁን ደግሞ ቁጥር ነች 13 እንላለን ያለንበት አውድ ነገርየውን እንድናይበት ይወስናል በሆነ አይነት መንገድ ስለዚህ የመብራቱንም ሁኔታ በታዩት አንድ ቁጥርን አብርተን ቀጥሎ ሁለተኛውን አምፖል አንድ ቁጥርን አምፖል ቀጥሎ ሁለተኛውን አምፖል ቶሎ ቶሎ እንደዚህ እናከታተል ከሆነ መብራቱ የሚዘልን የሚመስለን ወደዚህ የሚንቀሳቀስ ግን የቆሙ አምፖሎች ናቸው ተራ በተራ በሩ እንጂ እንቅስቃሴ የለም እንቅስቃሴ ሳይኖር ግን የመብራት የሚዘል ከዚህና ከዛ ይመስለናል ነገሮች የተደረደሩበት መልክ በሰዓት ገደብ ስለተወሰነ በአንድ ሰዓት ልዩነት ግን ያንን ነገር ብናደርገው ሰዓቱን ብናሰፋው ግን አንድ ቁጥርና ብርተን ከዛው ለቁጥርን ብናበራ ሁለት የተለያዩ አምፖሎች እንደበሩ ሁለት ብርሃን ምንም ግንኙነት የሌላቸው እንደሆነ እናያለን ሰከንዱን ግን ስናጠባውና ቶሎ ቶሎ ስናደርገው ግን ያን አይነት ይመጣል ልክ ድምጾች በሆነ አይነት እንደረድራቸው ይሄ በሙዚቃ ውስጥ ሃርሞኒ የሚባለው ነገር ዜማውን ይሰጡናል ነገር ግን ድምጾቹን አንዷን ድምጽ አሁን አሰምቼ ከአንድ ሰዓት በኋላ ሌላኛው ብከፍታት ግን ምንም አይነት ዜማ አይሰጠኝም የተዋሃደ ትርጉም ያለው ነገር ስለዚህ ጌስታልት ሳይኮሎጂ በአጠቃላይ ስትራክቸራሊዝምን ተቃውሞ የተነሳ ነው እይታው ደግሞ ምንድነው ነገሮችን በተፈጥሮ በተቀመጡበት ሁኔታና እኛ ደግሞ ፕሪዋየርድ ሆነናል በሆኑ አይነት መንገድ መረጃዎችን አድራሽተን እንድናይ ተወስኗለው እንጂ እይታችን የሚወስነው ነገሮች የተሰሩበት አይደለም ለዚህ የተሻለው ምሳሌ ምንድነው 12 13 14 እና ABCን ማለት ነው 13 ያልናት ፊደል የተሰራችው ከአንድ ቋሚ መስመርና ከሁለት ቅንፍ መስመሮች ነው ያቺኑ ስዕል በፊደሎች ማልስቶን ቢን ላታለን ያቺኑ ቅርጽ ደግሞ እንደዛው የሆነችው በቁጥር ማልስ ላይ ደግሞ 13 እንላታለን ስለዚህ በተሰራበት መዋቅር ቢሆን ኖሮ አንድ አይነት እይታ ነው የሚኖረን ነገር ግን ቦታው ሁኔታው ነው የሚያስገድደን አንዱ ነገር ሁለት ሶስት በተለያየ መልኩ እንረዳዋለን አሁን ደግሞ behaviorism ወይንም ባህሪያዊነት ስለምንለው አስተምህሮ እናያለን ስሙ ራሱ እንደሚያሳየው ቢሄቪየር ላይ የሚያተኩር ነው ምንም እንኳን ፈንክሽናሊዝም ባህሪንም ጨምሮ ማጥናት አለብንም ቢልም ግን ሳይኮሎጂን ራሱ ሲበይ ነው ወይም ዲፋይን ሲያደርገው the science of mental life ነው ያለው ስለዚህ mind ወይም consciousness ወይንም አእምሯዊ ሂደቶች ላይ የሚያተኩረው ልክ እንደ structuralism ልክ እንደ gestalt psychology ስለዚህ behaviorism እንግዲህ ሶስቱንም ተቃውሞ የመጣ ነው ማለት ነው
structuralismንም functionalismንም gestalt psychologyንም psychology science መሆን ካማረው ማተኮር ያለበት የሚታይ ነገር ላይ ነው ግምታዊ የሆነ ነገር ላይ መሆን የለበትም የሳይንስ መርህ እንግዲህ imprecism ነው በሚታይ በሚለካ ነገር ላይ ነው አንድ ሰው አይምሮ ውስጥ ያለን ነገር ሊያውቅ የሚችለው ያ ሰውዬ ብቻ ነው እንጂ ከውጭ ያለ ሰው ሊያውቅ አይችልም ግምት ነው የሚሆነው ሳይንስ ደግሞ ግምት ሳይሆን የሚለካ ነገር መሆን አለበት ብሎ ነው የሚያቀነቅ ነው ስለዚህ behaviorism እንግዲህ የሚታዩ ባህሪያት ላይ ማተኮር አለብን ነው እንደውም ከሰው ይልቅ እንስሳትን ላይ ብናተኩር ጥናቱ የበለጠ ሳይንስ ይሆናል ምክንያቱም እንስሳት ምን አሰባችሁ ምን ተሰማችሁ ፍቅር ወይስ ሀዘን የምታስቡት ነገር በጎ ነው ክፉ ነው ያንን አንጠይቃቸውን ግን ድርጊታቸውን በማየት ማወቅ እንችላለን ስለዚህ ህፃናትን ማጥናትና ቋንቋ ማይናገሩትን እና እንስሳትን ማጥናት ላይ ያተኩራል በማየት ኦብዘርቭ በማድረግ ኤክስፐሪመንት እነሱ ላይ በማድረግ ምን በማድረግ ነው አንዲትን ነገር በመቀየር ያቺ ስቲሙለስ ትባላለች ከዛ እነሱ የሚያሳዩት ግላንዱላር ወይንም መስኩላር ሪአክሽን ያ ሪስፖንስ ይባላል እጥያቸው ላይ የሚያሳዩት ለውጥ ማለትም ኢንዛይም ሊያመነጭ ይችላሉ ምራቅ ሊያመነጭ ይችላሉ ወይንም መስኩላር ሪአክሽን ስንል ሊዘሉ ሊፈርጡ ሊባጥጡ ሊጫኑ ይችላሉ ነው ስቲሙለስ የሚለው ቃል የላቲን ቃል ነው እንደ ዱላ እንደ እንጨት አይነት ነገር ነው አህያዎችን ሲያስቸግሯቸው ጥንት ሮማውያን የጭስ ማውጫቸው ላይ ነካ ያደረጉ የሚያስከዷቸው ነው የኛም ሀገር አንዱ ያህያ ሾፌ እንግዲህ ይሄንን ሰምቶ ቃሪያ ጭኖ እንግዲህ ይሄደ ያለ አህያው አልሄዳለው ስለዚህ ምን አደረገ አንዱን ቃሪያ አጣና ከፍቶ ያህያው ጭስ ማውጫ ላይ ሲያነካካው አህያው ፈረጠጠ ቢሮት ቢሮት አልደርስበት አለ ምን አደረገ መጨረሻ የራሱን ፕረስ አደረገው በቀረችው በተቆረጠችውና ያኔ ደግሞ አያውን አልፎት ሄደ ፍጥነቱ ኤኒሃው ያቺ ቃሪያዋ ወይንም ዱሏ ምናስነካበት ቦታውን ስቲሙለስ ተባላለች መፈርጠጡ መሮጡ ደግሞ እንስሳው የሚያሳየው ምላሽ ደግሞ ሪስፖንስ ይባላል ስለዚህ ቢሄቪየሪስቶች የሚያተኩሩት በዚህ ላይ ነው በኢንቫይሮንመንታል ስቲሙለስ ወይንም በአካባቢው በሚገኝ ነገር ቁስ ወይንም በሚንዘጣው ነገርና ሰውየው በሚያሳየው ምላሽ መካከል ያለውን ቁርኝት ካጠናን ስለ ሰውየው ሊገባን ይችላል የሚለው እንግዲህ የስኪነርን ኤክስፐሪመንት ኋላ ለርኒንግ ላይ የምናየው ይሆናል ላንዲታይት ምግብ በመስጠት ብቻ የምግብ ዋስትናዋን በመርገጥ እንድታረጋግጥ አርቋታል ስትረግጥ ምግብ አገኘች ስለዚህ በየጊዜው መርገጥ ቀጠለች ስትረግጥ ግን ኤሌክትሪክ ንዝረት ቢለቀባት የለራባታይት ምንድነው የሚሆነው በእንቅርት ላይ ጆሮ ደግፍ ነው የሚሆነው በችግር ላይ ሌላ ችግር ነው የሚሆነው ስለዚህ ድጋሚ አትነካው ኤሌክትሪክ ቢለቅባት የፈለዋለው ላይ ቢያፈስባት ስትረግጥ ግን መናንም የሚያወርድላት ከሆነ ለራባታይት ትበረታለች አሁንም ቶሎ ቶሎ መምታት ትጀምራለች ምግብ ስጡኝ መለመን ሳያስፈልጋት ሲርባት ሄዳ ትጫናለች ስትጠግብ ትተኛለች ማለት ነው ስለዚህ ኢንቫይሮንመንቱ የሰጣት ነገር ምንድነው ምግብ ነው ወይም እሳት ነው የፈለዋ ነው እሷ ደግሞ የሰጠችው ምላሽ ምንድነው ወይ መርገጥ ነው ወይ ዛ ቦታ ድርሽ አለ ማለት ነው ማለት ነው ስለዚህ በሁለቱ ነገሮች መካከለ ያለን ሊንክ መፍጠር በጥቅሉ ይሄ ሪንፎርስመንት እና ፐኒሽመንት ምንድነው ነገር ሪንፎርስመንት ማለት ማበረታቻ አንድ ባህሪ እንዲቀጥል የሚያደርግ ሽልማቶች ምንሰጣቸው ቃላት ውዳሴዎች እንዲደጋግሙ የሚያደርጉ ፐኒሽመንት ደግሞ ማለት እንዲቆም የሚያደርጉ ነገሮች ይሄ ተግሳጽ ምንለው ኩርኩም ደሞዝ መቁረጥ ሰዎች የሚፈልጉት ነገር መንጠቅ ማቀም ምንለው ነገር በዛ አንድን ባህሪ ማስቆም እንችላለን ሽልማቶችን በመስጠት መልካም ቃላትን በመስጠት ደግሞ እንዲደጋገሙ ማድረግ እንችላለን ማለት ነው። ይሄ በጣም ሲከር እንግዲህ ዋትሰን የተባለው የቢሄቪየሪስት አቀንቃይ እሱ ነው በርግጥ የጀመረው ሳይኮሎጂ አስት ቢሄቪየሪስትስ ቪውት በሚል መጽሐፍ እንግዲህ በጣም ጽንፍ ከመርገጡ የተነሳ ምንድነው የሚለው ደርዘን የሆኑ ህፃናትን ስጡኝ ከዛ በኋላ ሙያዬን ተጠቅሜ ከፈለጋችሁ ሐኪም ከፈለጋችሁ የህግ ባለሙያ ከፈለጋችሁ ፖሊስ ከፈለጋችሁም ሌባና ማጅራት መቻርግ ይላወጣላችሁ ይችላልው ብሎ ይናገራል ይሄ ማለት ልጅ ውስጥ የተፈጠረ ዝንባሌ ችሎታ ልዩነት የለም ማለት ነው ማንኛውንም ህፃን ወስደን ልክ ማንኛውንም ጭቃ ወስደን ጠፍጥፈን ከፈለግን ጀበና ከፈለግን እንስራ ከፈለግን ብርጭቆ ከፈለግን ሳህን ማድረግ እንችላለን ማንኛውንም ሸክላ አፈር ወስደን ጠፍጥፈን ስለዚህ ማንኛውንም ህፃን ወስደን ከፈለግን ሐኪም ከፈለግን መምህር ከፈለግን ማጅራት መቺ ማድረግ እንችላለን ነው ስለዚህ ልጅ ውስጥ ያለው ነገር ሳይሆን የልጁን የወደፊት እጣ ፈንታ ማንነትና ምንነት የሚወስነው ከልጁ ውጪ ያለው አካል የሚያደርግለት ሽልማትና
كتات وينم دغافنا نفغت نو معناتنا سلازي انات ابات ولاجوج غوادنيوج يميساتوت نغر انا مينسوت نغر يليلاون سو بحر يوسنوا الله انجي سويو براسو يميوسنوا نغر يلمنا يهن غري بتام يكرره راديكال بيهيفيريزم يبالال سو سايكولوجي بيتقلو اند جيستالت اند ستراكشراليزم اند فانكشناليزم دميلوت استتساسب سايان سلميتاي بحر እንቅስቃሴዎች የጥዮች ፕሮዳክሽን የልብ ምት መጨመር ምን ሚለኩ አይነት ነገሮች ይሄ ሙሉ በሙሉ ተቀባይነት የለውም አንደኛ ሰውን በዛ መልኩ አቅምም የለንም ለመቅረጽ ሁለተኛ ሰው ራሱን ለመፍጠርም አቅም አለው የተወሰነ ድርሻ ምንም እንኳን አካባቢ ባዮሎጂና የልጅነት ታሪኩ አንቀው ሊይዙት ቢችሉም ግን የራሱ ተፈጫጭሮ ሊበጥሳቸው የሚችላቸው ገመዶች ግን አሉ ስለዚህ ሰውየውን ሙሉ በሙሉ ነጻነቱን የመንጠቅ ነገር ነው ቢሄቪየሪዝም ይሄንን ይመስላል ቀጣዩ ስኩል ኦፍ ቶት ሳይኮአናሊቲክ ነው እሱን እናያለን ኑሮት ሻሻለ ዳብረ ታበዛ መስካ አይፍቀርቶ